እንገኛለን ያንድ ቤተሰብ አባላትን በአዲስ አበባ የከተፈው አሳዛኙን ገጠመኝ ደግሞ ኤልሴ ታቀርብልናለች። አመሰግናለሁ መሴ። ሁኔታው የተፈጸመው ልደታ ክፍለ ከተማ ወረዳ 3 አብነት አደባባይ አካባቢ ነው። ባለ 20 ወለል ህንጻ በአክሲዮን እየተገነባ ይገኛል። አሁን 3ኛ ህንጻ ግንባታ ላይ ይገኛል። የህንጻው ግንባታ እየተካሄደ ያለ ጉድጓድ መቆፈር ነበረበትና 32 ሰራተኞች ይህንን ጉድጓድ በመቆፈር ስራ ላይ ይሰማራሉ። 5 ሜትር አካባቢ ተቆፍሯል። ትናንት ከሰዓት በኋላ 7 ተኩል አካባቢ አደጋው ሲደርስ 10 ሰዎች ከ32 ሰራተኞች 10ሩ አደጋው የደረሰበት ቦታ ላይ ነበሩ። 6ቱ አምልጠው ይወጣሉ። 4ቱ ግን በዚሁ 5 ሜትር አካባቢ በተቆፈረው ጉድጓድ ውስጥ እንዳሉ ድንጋይና አፈር ተነዶባቸው ህይወታቸው አልፏል። በሚያስገርም መልኩ ህይወታቸው ያለፈው 4ቱ ወጣቶች እድሜያቸው ከ20 እስከ 26 የሚገመት ነው። ሁለቱ 20 አመታቸው ነው፣ አንዱ 23 አንደኛው ደግሞ 26 አመታቸው ነው። እነዚህ 4ቱ ወጣቶች ከባህር ዳር ወጣ ብሎ በሚገኝ አዴት በሚባል ወረዳ የሚኖሩና አዲስ አበባ ላይ ሰርተው ለመለወጥ የመጡ ናቸው። ከተማዋንም ገና ካዩ 3 ወራቸው ነው። በዚህ ስራ ላይ እንግዲህ በቁፋሮ ስራ ለመስራት ደግሞ በህንጻ ግንባታው ላይ ተቀጥረው መስራት ከጀመሩ ደግሞ 9 ቀናቸው ነው። በ9ኛ ቀናቸው እንግዲህ በዚሁ 5 ሜትር አካባቢ በተቆፈረው ጉድጓድ ውስጥ አሁንም እየቆፈሩ አፈር ያወጡ ነበር። አካባቢው እንግዲህ የአዲስ አበባ ሳት አደጋ መከላከያና ድንገተኛ አደጋ የኮሙኒኬሽን ኃላፊ ሆነው አቶ ንጋቱ ማሙ እንደነገረኝ የካባ አይነትን ባህር ያለው አካባቢውና ሌሎችም የኮንስትራክሽን ስራዎች ይሰራሉ። እስካባተርም አካባቢው ላይ ስራ ይሰራል። በንዝረት ምክንያት ይሁን ወይ በናዳ ባልታወቀ መልኩ እንግዲህ እነዚህ 4ቱ ወጣቶች እዛ ጉድጓድ ውስጥ እንዳሉ ከላይ ያለውና 5 ሜትር ሲቆፈር የወጣው ድንጋይና አፈር ነው መልሶ የተጫናቸውና እጅግ አሰቃቂ የሆነ አደጋ ነው የደረሰው። ከነዚህ ወጣቶች ቀደም ሲል የጠቀስኳቸው ከአዴት አካባቢ ከባህር ዳር ወጣ ብሎ ከሚገኘው ወረዳ የመጡት ከ4ቱ ደግሞ 3ቱ የወንድማማች ልጆች ናቸው። እጅግ በጣም አደጋውን ደግሞ አስከፊ የሚያደርገው ይህ ነው። የኔነህ በዙ ትዛዙ፣ ሽታሁን ብሩ ትዛዙና የሺ ደሴ ትዛዙ ይባላሉ 3ቱ ማለት ነው። ያንድ አያት ልጆች የታላቅ የታናሽ መካከለ እንደዚህ ነው የተወለዱት ማለት ኦልሞስት ወንድማማቾች እኮ ናቸው። የወንድማማች ልጆች ወንድማማቾችን ያ ማለት ያህል ነው። ገና 9 ቀን ከጀመሩ ስራውን በጀመሩ በ9 ቀናቸው ገና ወጣቶች ናቸው። ከ20 እስከ 26 ቀደም ሲል እንደገለጽኩትና 3ቱ ወይም ደግሞ አጠቃላይ 4ቱ በናዳው ምክንያት ህይወታቸው አልፏል። በጣም በሚያሳዝን ሁኔታ ያደጋውን አስከፊነት ማየት የሚቻለው 7 ተኩል አካባቢ ነው አደጋው የደረሰው። አስክሬናቸውን ለማውጣት ግን ከ5 ሰዓታት በላይ ፈጅቶ 12 ሰዓት ላይ ነው አስክሬናቸውን ማውጣት የተቻለው። ምክንያቱም 5 ሜትር አካባቢ ርቀት ነበረው። የድንጋዩ ንጣፍ 2×30 × 35×30 አካባቢ ትልልቅ ንጣፍ ነው፣ ትልልቅ ንጣፎች ናቸውና እነሱን ለማውጣትም እጅግ በጣም አስቸጋሪ ነው። በማሽኖችም ለመረዳት ሞክረን አልተቻለም፣ ከአካባቢው ከመሬት ሁኔታ ጋር ተብሏል። በሰው ኃይል ከፍተኛ ጥረት ከተደረገ በኋላ አስክሬናቸው እንግዲህ ከሰዓታት ቆይታ በኋላ ሊወጣ ችሏል። እጅግ በጣም አሰቃቂ የሆነ አደጋ እንደደረሰ ነው ትናንትና የተነገረውና የወጣቶቹ ሁኔታ በተለይ ለመለወጥ ወደ አዲስ አበባ መጥተው በወራት ውስጥ ህይወታቸው በዚህ መልኩ ማለፉ እጅግ በጣም አሳዛኝ ነው። በዚህ በያዝ ነው 2009 አሁን ገና 4ኛ ወሩን መጀመራችን ነው መሴ፣ 25 ሰው ሞቷል በኮንስትራክሽን ስራ ላይ ማለት ነው። 25 ሰዎች ሞተዋል። 4ቱ ደግሞ 4 ሰው በዚህ አይነት አደጋ ሲያልፍ ይሄኛው አደጋ ትናንት አብነት አካባቢ የደረሰው የመጀመሪያ ይሆናል ማለት ነው። ከኮንስትራክሽን ስራዎች ጋር ተያይዘው የሴፍቲ ስራዎች ምን ያህል ትኩረት እንዳልተሰጣቸው የሚያሳይ እንደሆነም ነው። ምክንያቱም እነዚህ ሰዎችን ቢያንስ የሚደርስባቸውን አደጋ መቀነስ ወይም ደግሞ አስቀድሞ መከላከልም የሚቻልባቸው የሴፍቲ ማቴሪያሎች አሉ። ቀበቶ፣ ጫማ፣ ሄልሜት፣ እነዚህ ጉዳት የሚቀንሱ ነገሮችን የኮንስትራክሽን ስራውን የሚሰሩት ተቋማት ማቅረብ አለባቸው እና ተጠያቂው ማን ነው የሚለውም ብዙ የሚያነጋግር ነው። ብዙ ጊዜ ተቋማቱ ይህ አደጋ የሚደርስባቸው ተጠያቂ ሲሆኑ አይታይም። እንዲህ አይነት አደጋ ሲደርስ የመንግስትም የግል ተቋማትም እና አስቀድሞ የመከላከል ስራ ቢሰራ በጣም ጥሩ ነው። ምክንያቱም እነዚህ ሰዎች አሁን ከገጠር አካባቢ መጥተው ጉልበታቸውን አፍስሰው ገንዘብ ማግኘት ላይ ነው የሚያተኩሩት እና በምን መልኩ አደጋን መከላከል ይቻላል፣ ምን ሊያጋጥመኝ ይችላል የሚለውንም ቅድመ ግምትና እውቀቱም ላይኖራቸው ይችላል በኮንስትራክሽን ስራ ላይ። ስለዚህ ግንባታውን የሚያካሂደው አካል
ትኩረት ሰጥቶ በተለይ ለጥንቃቄና ለመከላከሉ ስራ ትኩረት ማድረግ እንዳለበት ነው የአቶ ንጋቱ ማሞም የነገረኝና በዚህ መልኩ የነዚህ ወጣቶች ህይወት አልፏል። እጅግ በጣም የሚያሳዝን ነው። ቤተሰቦቻቸው ሰምተዋል እንግዲህ አስክሬኑን ትናንትና ከወጣ በኋላ ወደ ሚኒሊክ ሆስፒታል ተልኳል። ከዛ እንግዲህ ወደ ትውልድ ሀገራቸው ይዘውት ይሄዳሉ ተብሎ ይጠበቃልና በጣም አሳዛኝ አደጋ ነው መሰለኝ። በጣም ያሳዝናል። ልክ ሰምተን ተመልሰን እንመጣለን።